አቢና ይጽቅ ይባላሉ። በኮሮና ቫይረስ ከታመመ ሰው ጋር ነበሩ። ምናልባት ታሞ ይሆናል። መልእክቱ እንደተቀበሉ ወዲያውኑ ወደ አገልግሎት ማቆያ ቦታ ገቡ። ከበሽታው ከታመመ ሰው ጋር አብረው ስለነበሩ በተደረገላቸው የስብ ጥያቄና መልስ በኋላ የኮሮና ምርመራ እንዲያደርጉ ተደረገ። ውጤቱም አቢ በቫይረሱ እንደተያዘ ታወቀ። በለይቶ ማቆያ ቦታም እስከ መጨረሻው ቀን ድረስ ይቆያል። ከሱ ጋር ግንኙነት የነበራቸው ሁሉ ወደ ለይቶ ማቆያ ክፍል ይግቡ። እጅግ ውጤቱ ጥሩ ነበር፣ ግን እስከ መጨረሻው ቀን ድረስ በለይቶ ማቆያ ቦታ መቆየት አለበት። ማቋረጥ አይቻልም። ምንም እንኳን ሌሎች ሰዎችን ባያሲዝም ወደፊት የሚሆኑ አይታወቅምና አስተውሱ፣ ሁሉም በእጃችን ነው። ይህን ተከታታይ ወረርሽኝ እናስቆማለን። ጤናችን በእጃችን ነው።